ድምጻዊ ጥላሁን ገሰሰ ከ20 አመታት በፊት የተቀደው የሙዚቃ ንጉሱ ምርቃት ያላዘነበት አርእስት የለም። በሙዚቃ ስራዎቹ ያልመዘዘው የህይወት ሰበዝ ያልዳሰሰው የኑሮ ቋጠሮ ያልደረሰበት የሐሳብ ጥክ የለም ይላሉ በርካቶች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ ስለተከበረውና አንጋፋ ስለሆነው ስለ ዶክተር አርቲስት ጥላሁን ገሰሰ አባ አሁን ባድ ከ20 አመት በፊት ለነበረው የሙዚቃ ድምጽ የተቀዳውን ማለት ነው በዚህ አመት ተመረቀዋል። ምርቃቱን የተመለከተ አንድ ዝግጅት ይኖረኛል። አብራችሁን ቆዩ። አገርና ሰንደቅ፣ ሰላምና ፍቅር፣ ትዝታና ናፍቆት፣ ማግኘትና ማጣት፣ ሳቅና ለቅሶ፣ ህይወትና ሞት፣ መውደድና ስኬት፣ ጥያቄና መጻት፣ ጊዜና ቀጠሮ፣ ነጻነትና ፍትህ፣ መውደድና መጥላት፣ እውነትና እብለት፣ ዝምታና ጩኸት፣ ጽድቅና ኩነኔ፣ ሀብትና ድህነት፣ ተፈጥሮና ውበት፣ መጠጥና ምግብ፣ ስለ ሳር ቅጠሉም ሌላም ሌላም እልፍ ስራዎችን ሰርቷል። ቆጥሮ የደረሰበት ስለመኖሩም እንጃ። የጠየቅናቸው እሱ መስራት እንጂ ቆጠራው ላይ መች አለበት ነው ያሉት። ከግማሽ ክፍለ ዘመን በላይ እንደ ብላቴና የሙዚቃን እግር የሙጥኝ ብሎ ጥበብን ከፍ አድርጓታል። ሙዚቃ ራሷ በእሱ ስም ትጠራ የሚሉለትም አሉ። ሙዚቃዎቹ በእድሜና በዘመን የሚለዩ አይደሉም፣ ትውልድ እየተቀባበለው የሚሻገሩ እንጂ። ታዲያ ሙዚቃ ወዳጅ ብትሆንም እንደ ክፉ ባልንጀራም ፍዳውን አብልተዋለች። ፖለቲካዊ ይዘት አላቸው በተባሉ ስራዎቹ ቡጢና እርግጫ እንዲሁም እስርን ቀምሶባታል። የሙዚቃው ንጉስ ክቡር ዶክተር ጥላሁን ገሰሰ። ጥላሁን በሞት ከተለየ 12 ዓመታትን ተቆጥረዋል። በስኳር ህመም ሲቃይ የነበረው ጥላሁን ድንገት ባጋጠመው ህመም በ68 ዓመቱ ይህችን ዓለም የተሰናበተው ሚያዝያ 12 2001 ዓመተ ምህረት ነበር። ምንም እንኳን በሞት ከተለየ ዓመታት ቢነግዱም ድምፁ ከሙዚቃ አፍረቃሪዎች ጆሮ ርቆ አያውቅም። ጀማሪ ድምፃውያንም የእሱን ስራ የብቃታቸው ጥግ ሚዛን አድርገው ሲያነሱ ሲጥሉ ነው የሚውሉት። በሙዚቃ ውድድሮቹ ተወዳዳሪዎች ይዘዋቸው ከሚቀርቡ ስራዎችም አብዛኞቹ የእርሱ ናቸው። አሁን ደግሞ የመጨረሻው የሙዚቃ እስትንፋሱ ለአድማጭ ጆሮ በቅቷል። ምርቃት የአልበሙ መጠሪያ ነው። በውስጡ 10 ዘፈኖችን ይዟል። ዜማው የሞገስ ተካ፣ ያቀናበረው ደግሞ አንጋፋው የሙዚቃ አቀናባሪ አበጋሱ ክብረ ወርቅ ሹየታ ነው። በግጥም ስራዎቹም ሞገስ ተካን ጨምሮ ያየሃራይድ፣ አላምረው፣ ሶስና ታደሰና አለም ፀሐይ ወዳጁ ተሳትፈውበታል። ምርቃት ህይወቱ ካለፈ ከ12 ዓመታት በኋላ ነው የወጣው። ይህ አልበም የጥላሁን ስንተኛው ስራ እንደሆነ ግን በቁጥር ያወቀ አላገኘም። በግምት ከ300 ወይም ከ400 በላይ የሙዚቃ ስራዎችን ሳያበረክት እንዳልቀረ ግን ባለቤቱ ወይዘሮ ሮማን ብዙ ይናገራሉ። ወይዘሮ ሮማን ጥላሁን ምን ያህል ስራዎችን እንደሰራ ባለሙያም ቤተሰብም መናገር መቻል ነበረበት፣ ግን ይህን ያህል ስራ አለው ማለት ያልቻል ነው ታሪክ የማሰባሰቡ ስራ ላይ ደካማ ስለሆነን ነው ሲሉም ይወቅሳሉ። በእርግጥ ከሞት ዓመቱ በኋላ የሰራቸውን ስራዎች ሰብስቦ በታሪክ ለማስቀመጥ ሲንቀሳቀሱ ነበር የቆዩት። ሆኖም ዳር አልደረሰላቸውም። ይህን አልበም ያቀናበረው እውቁ የሙዚቃ አቀናባሪም
ካሉ አርቲስቶች በጣም ቁጥሩ የበለጠ ስራ የሰራ አርቲስት እንደሆነ እንጂ ቁጥሩን አላውቀውም ግን በርካታ ነው ብሏል። አገራዊ ዜማ ከአልበሙ የማታጣው ጥላሁን በዚህ አልበሙ ስለ አገር አዚሟል። ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጤማ ስመርቅ ጠላቶቹን ሲረግም ብሏታል አገሩን። ይህ የሙዚቃ አልበም ስለ ፍቅር፣ ፍትህ፣ ርቅ አገር እንዲሁም ስለ ራሱ ህይወት የሚያነሱ ስራዎች የተካተቱበት ነው። ቆሜ ለመርቀሽ የተሰኘው አገራዊ ዜማ አሁን ካለው ወቅታዊ ሁኔታ ጋር የሚሄድ በመሆኑ በርካቶች የትንቢት ያህል ቆጥረውታል። ወይዘሮ ረማንም ቆሜ ለመርቀልሽ የለየት የሚያደርገው የሀገራችንን የአሁኑን ሁኔታ የሚያንጸባርቅ መሆኑ ነው ይላሉ። ያኔ ባለሙያዎቹ ምን ታይቷቸው ነበር ያስባለ እንደሆነ ተናግረዋል። አልበሙ በሼክ መሐመድ ሁሴን አሊ አላመህድን እና በአቶ አብነት ገብረ መስቀል ፕሮዲውስ መደረጉን የገለጹት ወይዘሮ ረማን ምርቃት ለህዝብ እንዲደርስ ላደረጉት በሙሉ ምስጋና አቅርበዋል። ይህ ሙዚቃ በምን ሁኔታ ነበር የተሰራው ለሚለው በሚቀጥለው እናቀርባለን። ተከታተሉ። የሙዚቃ አቀናባሪው አበጋዙ ለጥላሁን ስራዎች እንግዳ አይደለም። ከዚህ ቀደም የወጡ 4 አልበሞችን ከሙላቱ አስታጥቄና ቴዲ ማክ ጋር በመሆን እንደገና አቀናብረዋል። የአሁኑን ጨምሮ 2 አዲስ አልበሞችንም ሰርቷል። ይህንን አልበም በማቀናበሩ በጣም እድለኛ እንደሆንኩ ነው የሚሰማኝ ይላል። አበጋዙ እንደሚለው ይህ አልበም መጀመሪያ ከተቀረጸ 20 ዓመት ገደማ ይሆነዋል። የቀረጸውም ራሱ ነበር። የተጀመረው አሜሪካ በአበጋዙ ስቱዲዮ የተጠናቀቀው ደግሞ አዲስ አበባ። ምርቃት በአበጋዙ እጅ ለ18 ዓመታት ያህል ቆይቷል። ከእኔ ጋር በመሆኑ ትልቅ እድል ነው። በጣም ደስተኛ ነኝ ይላል አበጋዙ። በአልበሙ ላይ የምንሰማቸው የጥላሁን ድምጾች ከህመም ጋር እየታገለ ያወጣቸው ናቸው። የልምምድ እንጂ የመጨረሻ ያለቀላቸው ቅጂዎች አልነበሩም። በዚያ ላይ ደግሞ በህመሙ ምክንያት ወጣ ገባ እየተባለ የተሰራ። አበጋዙ እንደሚለው በጊዜው ጥላሁን ጥሩ ቀኖችም መጥፎ ቀኖችም ነበሩት። የሁኔታዎችና የስሜት ለውጦችም እንዲሁ ትዝታዎች ውስጥ የሚገባበት ጊዜም ነበር። የዝምታ ድባቦችም ነበር። ጥሩ ግንኙነቶችም ነበሩን። ታሪኮችን እጠይቀው ነበር። እኔ ከእርሱ መውሰድ እፈልግ ነበር። ጋሼ ጥላሁን ህልመኛ ነው። በራሱ ዓለም የሚሆንበት ጊዜም ነበር ይላል አበጋዙ በወቅቱ የነበረውን ሲያስታውስ። በእርግጥ ያኔ ሙዚቃውን እንደ ስራ እንጂ ሰው ጋር እንዲህ አይነት ስሜት ይፈጥራል ብሎ አላሰበም ነበር። ጥላሁን ሌሎች ያልወጡ ስራዎች ይኖሩት ይሆን ለሚለው ደግሞ ድጋሚ አሁንም እንቀጥላለን። አብራችሁን ቆዩ። አበጋዙ ይህ አልበም የጥላሁን የመጨረሻ ስራ እንደሆነ ነው የሚያስበው። በእርግጥ እንደ ጥላሁንና ማህሙድ አይነት የመዝፈን ፍቅር ያላቸው ባለሙያዎች የሆነ ቦታ ሄደው ሙዳቸው ከመጣ ሊዘፍኑ ይችላሉ። በዚህ ምክንያት ያልወጡ ይኖሩ ይሆናል ብዬ እገምታለሁ ይላል። ወይዘሮ ሮማንም ይህን የሚያውቁት ባለሙያዎች ናቸው የሚል ምላሽ ሰጥተውናል። አልበሙ ይህን ያህል ዓመት ለምን ቆየ? አበጋዙ እንደሚለው ስራው ሳይጠናቀቅ ጥላሁን ከዚህ ዓለም በሞት በመለየቱ ነገሮች እንደታሰቡት አልሆኑም። ከ20 ዓመታት በፊት የተቀዳውን ድምፅ አሁን
ካለው ቴክኖሎጂ ጋር ማጣጣም ፈተና ነበር ይላል። ብዙ ድካሞችና ልፋቶች ነበሩት። የመጨረሻ ቅጅም ስላልነበር ጥላሁን በወቅቱ የነበረበት እውነተኛ ስሜት በድምፁ ተይዟል። አንዳንዴ ከጀርባ የሚሰሙ ድምፆች ነበሩ። ያንን ማጽዳትም ጊዜ ፈጅቷል። ቢሆንም ግን በውጤቱ ረክቻለሁ ብሏል አበጋዙ። ከዚህም ባሻገር የነበሩበት የስራ ጫናዎችም አልበሙ የአፍላ ወጣት እድሜ ያህል ቆይቶ እንዲወጣ ምክንያት ሆኗል። አበጋዙ እንዳለው ሙዚቃዎችን አሳጥሮ ለማውጣት የተጠቀመው የተለየ ቴክኒክ የለም፣ ድምፁን ማሻሻልም አልተፈለገም ብሏል። ይሁን እንጂ በተለያየ ጊዜና በተለያየ የሙዚቃ ኪ ሲለማመድ ስለነበር እነርሱን ለማጣጣም አውቶ ቲዩንን የድምፅ ፒች ማስተካከያ በትንሹ በመጠቀም ስሜቱ ለማውጣት ሙከራ አድርገናል ብሏል። አንድም ቀን ያለ ስሜት ሲዘፍን አይቼው አላውቅም። ጥላሁን አንድን ዜማ ሲቀበል ወደ ራሱ በማምጣቱና ወደ ራሱ ቅላጼና ገለጻ በማጣጣም ችሎታው ለአበጋዙ ለየት ይልበታል። ከጥላሁን ጀርባ ከባድ ስሜት አለ፣ መመሰጥ አለው፣ ከስሜት ጋር ቁርኝነት አለው የሚለው አበጋዙ አንድም ቀን ያለ ስሜት ሲዘፍን አይቶት እንደማያውቅ ይናገራል። በህመም ላይ ሆኖም ሲቀርጽ ያ ተጽዕኖ አያሳድርበትም ነበር። ታሞም ይመሰጣል። እንደዚያ መሆን ሲያቅተው በቃኝ ቤት ውሰዱን ይለኛል ይላል አበጋዙ። አበጋዙ እንደሚለው ጥላሁን ስሜት ከሌለው ለሙዚቃ የሚገባውን ነገር ያልሰጠ ይመስለዋል። ወይዘሮ ሮማንም ስራዎቹ በግርድፍ ያሉ ስለነበሩ እንደዚህ ይሰራል የሚል ሀሳብ እንዳልነበራቸው ገልጸው ታሞ የነበረ ድምፅ እኮ ራሱ ታሪካዊ ነው ይላሉ። ጥላሁን የሙዚቃ ጥጉን አስቀምጦ የሄደ ባለሙያ ነው። እያቃሰተም እያለቀሰም ቢዘፍ ነው ታሪክ ነው ብለዋል ወይዘሮ ሮማን። ጥላሁን ይችን ዓለም ከተሰናበተ ድፍን 12 ዓመታት ተቆጥረዋል። ነገር ግን ከዘመን አይሽሬ ሙዚቃዎቹ በስተቀር ለስሙ መጠሪያ አንድም ማስታወሻ አልቆመለትም፣ አልተሰየመለትም። ለምን? ይህ የብዙዎች ጥያቄ ነው። ባለቤቱ ወይዘሮ ሮማን ለጥላሁን በስሙ መንገድ ለማሰየም አደባባይ ለማሰራት የመንግስት መስሪያ ቤቶችን በር ሲያንኳኩ ነው የቆዩት። ግን በአሰቡት ልክ አልሄደላቸውም። ጥላሁን የገንዘብ ሰው አይደለም። እያነባ እያለቀሰ አገሬ አገሬ እያለ የሞተ ሰው ነው። ይህንን ስራ ለሰራ ሰው አደባባይ ለመስራት እንኳን 12 ዓመት 12 ወር መፍጀት አልነበረበትም ይላሉ ወጥተው የወረዱትን በማስታወስ። ለነገሩ ወደ መሿለኪያ አካባቢ አደባባይ ለማሰራት ፈቃድ አግኝተው ነበር። ይሁን እንጂ ኋላ ላይ ቀለበት መንገድ ተሰርቶበት በመፈረሱ ሳይሆን መቅረቱን ይናገራሉ። ተለዋጭ ቦታ እንዲሰጣቸው ቢጠይቁም ሰሚ ሳያገኙ ቆይተዋል። አሁን ከረጅም ዓመታት በኋላም ቢሆን በአገር ደረጃ መታየት የነበረበት ባለሙያ በክብር ስለታየልን ደስ ብሎናል ብለዋል ወይዘሮ ሮማን። ይህን ያህል ደጅ መጥናት ለምን ያልናቸው ወይዘሮ ሮማን ዝርዝር መልስ አልሰጡም። ምንም እንኳን ጥላሁን የአገር ሀብት ቢሆንም የሚመጣውም የሚሄደው መንግስት ጥላሁንን እንዴት ያየዋል የሚለው ራሱን የቻለ ጥያቄ ነው ሲሉ በደምሳሳው አልፈውታል።
ባለ ታሪክን የምናደንቀውና የምናወድሰው ጊዜና ወቅት እየጠበቅን መሆን የለበትም ሲሉ በተለያየ ሙያ ላይ ብዙ ጀግኖች አስተዋሽ አጥተው ደብዛቸው ጠፍቶ የቀሩ ስለመኖራቸው ያስታውሳሉ። በዚህ መንግስት የታየው ጭላንጭል ግን ተስፋ ሰጪ ነው ብለዋል። በጥላሁን ስም ለምን ለመስራት ታስቧል? ምን ለመስራት ታስቧል? በጥላሁን ስም ምን ለመስራት ታስቧል? ጥላሁን በህይወት እያለም ከህልፈቱ በኋላም በስሙ ለመስራት የተያያዙ ፕሮጀክቶች እንደነበሩ ወይዘሮ ሮማን ይናገራሉ። ወይዘሮ ሮማን እንደሚሉት ጥላሁን የኢኮኖሚ አቅማቸው ዝቅተኛ የሆኑ ሰዎች በነፃ የሚታከሙበት የስኳር ህሙማን ሆስፒታል ለማቋቋም ቃል ገብቶ ነበር። እርሱም ጤንነቱ የተጓደለው በዚሁ በሽታ ነበር። በህይወት ሳለም ሆስፒታሉን ለማሰራት የተወሰነ እንቅስቃሴ አድርገዋል። ግን ይህ እውን ሳይሆን ነው ህይወቱ ያለፈው። ከስኳር ህሙማን ማህበር ጋር ለመስራት ተስማምተን የሆስፒታሉ ዲዛይን ተቀርጾ እዚያ ላይ ነው በእንጥልጥል የቆመው ብለዋል ወይዘሮ ሮማን። ሙዚቃዎቹን እንዲሰባሰቡ ለማድረግ ሞክረውም በቤተሰብ አቅም ይህን ማድረግ ሳይቻል ቀርቷል። አሁን ምላሽ ያገኘው የአደባባይ ጉዳይም የእቅዳቸው አካል ነበር። የሙዚቃ ትምህርት ቤት እንዲሁም ሌሎች መታሰቢያዎችን ለመስራት እየታሰበ መሆኑን ወይዘሮ ሮማን ተናግረዋል። ባለሙያውም ባለሀብቱም መንግስትም ተረብራቦ እቅዱ እውን እንደሚሆን ተስፋ አደርጋለሁ ብለዋል። መልካም ጊዜ። ለዛሬ የያዝኩላችሁን መልካም ነገር ይዤላችሁ በዚሁ አጠናቅቄያለሁ። ሰላም ቆዩልኝ ውድ የቻናሌ ቤተሰቦች። ቸርን ሰንብት።